ለእግዚአብሔር የሚሳነው ነገር የለም ባላት ጊዜ እመቤታችን ለመልአኩ የእግዚአብሔር ገረዱ እነሆ አለው እንዳልክ ይሁንልኝ አለችው። ቃሏንም ምክንያት አድርጎ አካላዊ ቃል በማኅፀኗ ተቀረጸ። የሉቃስ ወንጌል ምዕራፍ 1 ቁጥር 38። ይኩነኒ በከመ ትቤለኒ ይኩነኒ በከመ ትቤለኒ አለችኛ እናት እህቲትና በስጋም በነፍስም ንጽሕት ናትና አለችኛ እናት እህቲትና ድንግል በክሌ ንጽሕት ናትና ይኩነኒ በከመ ትቤለኒ ይኩነኒ በከመ ትቤለኒ አለችኛ እናት እህቲትና በስጋም በነፍስም ንጽሕት ናትና አለችኛ እናት እህቲትና ድንግል በክሌ ንጽሕት ናትና የአዳም ቃል ኪዳን በፍጽሚያው ሲደርስ ላከው ገብርኤልን ወደ ቤተ መቅደስ እግዚአብሔር ሕሊና ተስላይ ነበረች ከሰማይ የመጣ ቃሉን ተቀበለች ዳግሚት ሰማይ አርያም ሆነች ይደረግ ብላ ትሕትና ተቀበለች። ይኩነኒ በከመ ትቤለኒ ይኩነኒ በከመ ትቤለኒ አለችኛ እናት እህቲትና በስጋም በነፍስም ንጽሕት ናትና አለችኛ እናት እህቲትና ድንግል በክሌ ንጽሕት ናትና አትፍሪ ብሎ ያረጋጋት ካንቺ የሚወለደው መድኃኒት ነው አላት። ወንድ ስለማላውቅ እንዴት ይሆናል ብላ ጠየቀችው ድንግልን ደንቋታል። ከሴቶች መሃል አንቺ ልዩ ነሽ በሕግ ሳይሆን በድንግልና ትወልጃለሽ። ይኩነኒ በከመ ትቤለኒ ይኩነኒ በከመ ትቤለኒ አለችኛ እናት እህቲትና በስጋም በነፍስም ንጽሕት ናትና አለችኛ እናት እህቲትና ድንግል በክሌ ንጽሕት ናትና ሕይወት ሊቀዳባት አድሯል በማኅፀኗ አይኖርም ከእንግዲህ የሔዋን መርገሟ የአዲሱ ኪዳን አዲስ ምስራታችን ምክንያተ ድነት አለች እናታችን። ቃል ይፈጸም ይደረግ ብላ ታምር ተሰማ ኢየሩሳሌም ናዝሬት ገሊላ። ይኩነኒ በከመ ትቤለኒ ይኩነኒ በከመ ትቤለኒ አለችኛ እናት
በስጋም በነፍስ ምጽትናትና አለቸኛ ናት ትትና ድንግል በክሌ ምጽትናትና እጅግ አስገረመን የገብርኤል ዜና የነ ዘካርያስ ከቶ አይደለምና ለተመረጠችው የደረሰው ብስራት ዓለምን ከመሞት ከመርገም አዋጃት ከሴቶች መሃል አንቺ ልዩ ነሽ ሕግ ሳይሆን በድንግልና ትጸንሻል በነፍስ ምጽትናትና አለቸኛና